What's good YouTube? Zarem Tamalisan in Detalamado. Kautina. Kautina. There's only a trunk. Kautina bang bone a video. Bang bang. Yeah, with the Shamtas. Yes. Anybody. Bully, but we should work Yaragano. Antony Altaim Banka. Nightlife. Nightlife. That's the nightlife at Addis Ababa life. Naramo is Zari Addis Ababa would do Chama with Lost Jono. One of the Sarot video Kayachut. Zavi Lost Jono. Kalayachu check our goods. Sponsor are let him again. ታውታላችሁ በጣም እስቲ የሱ ሪአክሽን በጣም እኔ የቀረስኩት እንግዲህ አይደል ያሳሉ አንተ እንደልብት ትዞራለ ያ ብቻ በተረፈ ተከታተሉ እንደ መንገድ ያለ ነው ቃተኛ አካባቢ ቦሌ በስማ በናይት በጣም ነው የሚያምሩ ታቃለ ሲሪየስ ያ አሪፍ አዲስ አበባ ላይ አሉ ከተባሉ ሰፈሮች ኤፍ ያው ያወራ ጸጣለ ያ ብቻ በቦሌ መድኃኒዓለም ከኤርና ሙሉ ወደታች ያለው ሰፈር ነው ይሄ እና ቡቻና ጃኒ አዲስ አበባን በቃ ከናንተ ጋር ነው የዙር ካሉት ግን ታቀናችሁ ከመጣ አሪፍ አጋጣሚ ነው አረ አሪፍ አጋጣሚ ነው አክቹሊ ማታውቁ ከሆነ አንተም አንድም ናና ብለስ መጣ በጣም ገርመኝ ሱልኩ ኮሬ ገርመኝ አረለ ጠየቀኝ እንደነው ጃኒ ያለው ነገር ሁሉ ሰላም ነው አረ ምናምን አሉና አስፈራሩ ትንሽ ጓደኞቹ እኔ ደግሞ አረ ምንም የሚያስፈራ ነገር የለም አለ እኔ ማይቻለው ወር ሊሆነኝ ነው ስለ በቃ እሺ እመጣለሁ አለ እንኳን መጣውልኩ እስ እንዴ ነው በጣም በጣም እግዚአብሔር ላይ በጣም እንኳን መጣው ስፔሻሊ የሮፍላን ኮንሰርት አዲስ አመት እንቁጣጣሹ ምናምን ገና መስቀል ይቀራሉ ያበደ ነው ቦሌ ብቻ በማታ በቃ የሆነ ጊዜ ደግሞ ቤት ገበብቺ ቪዲዮ ሰራለሁ ብሎ ያ በርገር ኪንግ ጃኒ 0 ካስር ሽጣው ቤት እስቲ ጃኒ 0 ካስር the worst review ever እና ቡቻል ሞከረቹ ቡቻን ይዣ ነው የምሄደው በርገር ኪንግ ካባ አታገኙኝ ባለቤት እያስፈራለገኝ ነው አሉ አሁንም ራስ በግድ ነው በዛኛው ካሌድኩ ብሎ ጃኒ በግድ ነው በዚህ ጊዜ ነው ያለፈን ያለ እና በርገር ኪንግ ያው እዛ ጋር እንደምትያዝ the one and only burger king ቤት አባቱ እንደሚያምር ቤቱ አይደለ ገራሚ ቤት ነው ማረም ባለፈው ቡቻን ጥሎት ነው ይበላው ቴስት ያደረገው ምናምን ነገር ሆዝ ምን ለማለፈ ነበር ኤክስፕሌን አርጋው ጾም እየጠበቀ ይሱት ምግብ ቤት ነው አንተም አንይ ከኔና ቡቻ አሬ ዝም ነው ምነው አትቹ ካልተከራከረልኝ በቃ እሱ ዝም ካለ በቃ ጾም እየጠበቀ እንደዛ አይደለም አጋጣሚ ነው አይ ዛሬ አጋጣሚ ነው በቃ አይ ዛሬ ኢዝ ኔክስት ታይም እንሞክራለን አንተ ጾም ያለ ለጊዜ ይዘው ትሄዳለህ ማለት ነው ጾም ያለ ለጊዜ ይዘው ትሄዳለህ ቦሌ በማታ አየሩ ደስ ይላል ውጪ ለምትኖሩ ሰዎች ሀቢቢ ካም ቱ አዲስ አበባ ነው የሚባል ለማንኛውም ጃኒ ወዳለው ቤት እንሂድና እስቲ ትንሽ ሰክተት ያሉ ነገሮችን ደሞ ማይሆኑ ነገሮችን ካብራለ ምን ይሄው ደሞ ምን እዛ ያለ ምታይዋጋ እኮ እዛማ ኖርማል ነው ግን እዚህ ስትመጣ ደሞ ላይክ እንደ ብዙሃኑ ሰው ነው የምታስቡ ገባሽ እንደ ማጆሪቲ ሰው ስታስቡ ገባኝ ግን ኦሪጅናል ካገኘ ለምን ተጠብቀ ነበር ላይክ በጣም የሞተ ነገር ብሩ እሱማ ላይክ ዴፊኒትሊ ልክ እኮ ነሽ ላይክ ፕራይሱማ ለቃው እኮ አሪፍ ነው ፕራይሱ ለቃው ግን ለሀገሩ ይሆናል ወይ አይወለሱ አም ይሆናል አፎርድ የሚያደርጉ ሰዎች አሉ ለምን እንደገበ ተቃለ በጣም ብዙ ይገዛል አንተ በስማ አሁን ነው አረ ባክ አው አረ በስማ አረ አላገኘንም ይያሉ አረለ አው በጣም ብዙ ነው የሚገዛው ከዛ ቪዲዮ በኋላ ሲሉን እኮ በቃ እነሱ ራሱ ሰው ያላል መሰላቸው እና ከመጣብቁ በኋላ እንትና ነገር ለማጆሪቲ ምናምን ሰው እንኳን አይሆን ለበራሳል ከዛም ዲዛይን ተናገር ያለው ብዙ ጊዜ በቃ አቃቁ መናገር እዚህ ጋር ሆነስት የሆነ ሪቪው ነው ምን ሰጠው እኔ ደግሞ እስቲ እንየውና የኔን ሪአክሽን ደግሞ መታየት ይሆናል ቦሌ ታካባቢ ነው ሰፈሩ ቦሌ ሲምፕል በርገር ፊት ለፊት አካባቢ ነው ኦኬ ለሜር ፉቀይ ነው ያ ብዙ ሪስፖንስ ስላሉ እና ደግሞ አንድ ነገር በዚህ አጋጣሚ ውጪ ለምትኖሩ ሰዎች አዲስ አበባ ሴፍ አይደለም እንደና ምናምን ውሸት አረለ እዚያብየር በጣም ሰይፍ ጭራሽ አዲስ አበባ አሁን ማታ ነው ለይት እንደዛ ለየም ዲባለ ለይት ከረምዞናፈሰ እንደጓዝ ነበር በጣም ይገርም ላይክ ምንም በጣም ሰይፍ ነው ማንንም እስካሁን እኔ እንደዚህ አርግ እንደዛ አንጣ ነው ያለው ከወጣ ማንንም አልጠየቀኝም ታምላለህ ያ አይ ኖ እኔም እንደዛው እስካሁን ምንም የጠየቀኝ ሰው የለም ለይባ ምናምን ነገር ሊኖር ይችላል ግን ሴኩሪቲ ያ
I'm going to go to the house. Like as a bad look standard thing is like a mid setup. Even into display and none like colour you alone to none really give it first. Just Air Force, you know. Zone foot locker, Mammy Balbuta, Astra metal, high pound, much salasa pound. Sometimes demo say license, but it's an upon Tadina Tadina. And now he demo go. I'm not sure if you're a person.
ይሄ በጣም ያምራል በደም ከስተማይዝ ደግሞ ነው አይደል እኔ በጣም ቡት ሲመቸኝ ወደ ላይ ከፍ ያለ ጫማ ቡት አንቺ አክሰንቴን በጣም ሞፍ ያለች ቡት ጁስ boots juice stop it get some help sealed on to no raso ya made in indonesia here in indonesia eh abere eh bet na eh exaber na lek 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 eh order eh warak amra eh arlem eh betam niger nichaw na arangwari la samaya bich mara ita okay arangwari ma teshet ndi edemachi shiro ille ተሽጦ እና እንደ ያቺ ቤት ነው እንጂ ጃኒ አንቺ ያሳዩ ቤት ነው ቤት ነው እያ አለም ሳይ ያ ደና ነው ይሄ ወጥቶ ኦ ያ ኩመት ሰው አለ ነው አውሪ ኤሩ ነው ያ እይ ጫማ ላይ ተቆጣ ነው እይ 19 ኦኬ እይ ራሱ በቡኒ ከለር አለ እቺ ታማች ናራም በጣም ማማስ እኔ እንደዚህ ነው በቃስተኝ አሁን ብቻ ማለት ነው ብቻ ብትቁር ጀስ ብራም በጣም ያምር ዋጋው ደግሞ እንዳያችሁት ነው ጫማ አሳያችሁ ዋጋው አጣው የሚገርም ኦሪጅናል ጫማዎች ያበደ ነው ወደ ልብስ ሴክሽን ነው ግን የሆነ ጥያቄ ጠይቅሻለሁ እንትን የሆነ ሰው ከውጭ የሚመጣ ሰው ለምንድን ነው በአብዛኛው ኮፍያ የሚጠቀመው ለምንድን ነው ኮፍያ በቃ ከውጭ የሚመጣ ሰው እንዳለ ኮፍያ አድርጎ ነው የሚመጣው ለምንድን ነው አባባል ገባል Addis ሁሉም አለ Addis አለ እና ለግ ቦክ ያለ ከለር አይመቸኝም ግን Addis አሪፍ ነው ቺና ለገሳው ነው ወይ በዳላር ማለ በኢትዮጵያ ብር አለ ዋጋ በሁለቱም መክፈል ትችላላችሁ ታያለህ እዚህ ነገር ታውዛላችሁ አዎ ብርድ ነው በጣም ብዙ ጊዜ ዩኬ ብርድ ስለሆነ እና እንደ ስታይልም ትራክ ሱት እና ኖርማል ጃኬት እንደ ስለሆነ ብዙ ጊዜ እናረጋለን እና ዝግ ቲሸርቶች እናላለን እና እንደዚህ እና ዋጋ አባብዛኛው ግን እንደዚህ ነው ከዚህ በላይ አላየው አባብዛኛው እዚህ እንደዚህ ነው በዚህ ልክ ነው ሰላሳ ነው 27 just what the fuck
አላችሁ? ይሄ ማለት የውስጥኝ ጫማኩ ቁጥር አላችሁ ማለት ሳይዝ ምን ነው? ምንም ባላችሁ ለሁሉ አላችሁ ፕሮግራማችሁ ነው ማለት ነው። ሜቢ ቁጥር ካላችሁ ይሄኛውን ሜቢ እና ደግሞ ይሄኛው ኦ ማይ ጎድ ይሄ ነበር እጄ ነበር ይሄ ነበር ያንቺ ቪዲዮ ነው ያው ነው ማለት ያ ዋጋው በአብዛኛው በዚህ ሬንጁ በቃ እዚህ ላይ 25 25 ይወላችሁ ዋጋይቱ ቪዲዮ መስራቱ ላስጠላው ያዘው ያዘው ያልሰራም ቪዲዮ ሞጫ ሞጫ እንስራ እንለዋለን ስንወጣን ስራ ይለኛል አይኒ እንት ቀይ እንደሆነ ተላል አይ አይ ሚገርም ነው እግዚአብሔርን ላይክ በጣም ሃምብል ነው ሰው ይሄን ባለቤቱ ባለቤቱ በጣም ሚገርም ሰው እንዴታየው በጣም ሚገርም ሰው ነው ፕራይሱ ደስ ይላል ቤቱ እኮ ቢያንስ ሚገርም ነው እኛ አሁን ያወራን ያለነው እኮ ለማጆሪቲው ሰው ነው በጣም እዚህ ለባብዛኛው ሰው ነው እንጂ አፎርድ የሚያደርግ ሰው አለ ብዙ እንዴ በጣም ነገር አበኝ እኮ እና ደግሞ it's like it's the same shit and it's the same price and as the other price is like and the same price and the same price is like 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 ሰላም ቆዩልን የመጫጭ